زي تكتك بعلى دنوست تنكساق سولة مسرات دفرتن تأيكان تيودروس بطولة دبت قواري طولة دوي قواري نياغن جاكانا داغت كل قلة طالبك جروم زي جاكاوست وده هيا كون تالي ميت تقات أنبا مامرت اسكا صوص متوشي يمي درس برمانيت جلوان أنا ولدتني أسرعت إني كأي أمر تشالو. هذا تشتى يا بترف كيف فلوجن استا وردا عدو هدن جبتن هي ساون دي نصير ولد ماتو زت أنا ولد اسم ماتو درسوا على تبيج يا برو ورا كونتي زورو درسني. قررت أمي منك تروي على تيم نام تقرتو بزات تسلتو حسابنا عن شال يا أمي قد هي عن يهوت نبر بيجي ترى نوبان كاو تهوت كاولت ما توم شيء ولا نسال كاولت ما توم شيء بر بلاي عن شال بر عن تا ب أمريكا أوكلاهوما يا هيمانوت كداوي تمارا ماري بروفيسور برينت لاندام بتناتاچون داسفروت كهولت شيه عمت بفيت صوستو طبيبان نغستات سبا سجل بكوكب يتمرو اسرائيل مدر بيتلهم درسوم ايتيوبياويو طببنيا نغوس انت زلالماي كان هنا سوتهم تسوتهم يطفون عالم تادنال لسيل بايتيوبيا مدر يامرتون يطان ستوتا ليسوس كريستوس ابركتم كزي غزي جمرو اتان ي علماچن اجيك ود ستوتا مهون جمرم ايتيوبيام ي اتان زافوچ مگنيا گر مهونوان املاكتوان يتاچن ببيتليم سيولد كتسطو ستوتا كسوستو اندو ستوتا طان ሶስቱ ስጦታዎች ወርቅ ጣንና ከርቤ ናቸው ከነኝ መካከል ሁለቱ የደን ውጤቶች ናቸው ከርቤም ራሱ የደን ውጤት ነው ኢትዮጵያ በከርቤ ምርት ተታወቃለች በተለይ ይሄ ኮሚፎራ የምንለው ስፒሺስ ላይ ወይ ዛፍ ዝርያ ላይ ነው የሚመረተው በርግጥ ከዚህ ግዜ ቀደም ብሎ ይዛሬ 3000 ዓመት ገደማ የእጣን ምርት ከኢትዮጵያ ማህፀን ተነስቶ ወደ መካከለኛውና ሩቅ ምስራቅ አገሮች ለንግድ ልውውጥ ይጓዝ እንደነበር በ2012 ዓመተ ምህረት ትኩረቱን እጣንና ሙጫ ላይ አድርጎ በተሰራም የሲኤንኤን ዘገባ ተመላክቷል። በዚህ ዘመን እስከ 3000 ሜትሪክ ቶን እጣን በየአመቱ ወደ ውጭ ላክ እንደነበርም ዘገባው ያትታል። Ethiopia has a proud African heritage, and the papyrifera trees are central to their culture. To take a look at how they're managing the papyrifera trees here, and we're very pleased at what we found. We're finding appropriate tapping and not over tapping, trees producing beautiful resins. بتبك يمي فلقو يه يزاف زرريام با عهون وقت با يتبيا بتليبا ماراكلن ولما كبابيوك سفي شفانيزو مقنيتون برقتم يتبيا كتن تجمرو يه اتاننا مج ازافوك مقنيا مونوان مقنزة بتشالل
كقارا سمايسر نجت أني ممرت بتنا تك تك بالا دني تشفنا باشانيا دني بالال إيهنا ذي لفلفت لمو على نسايت كسوغا تايزو لتو سايت بان لني اسكمتو لني ليتو اسكمتو نبترون سدستشيس واسمتو عمست قدمانو هكتارو سفاتو همرا بارماج او دنبرنو نعمن النسو بكافي لاهون من نيو يالس ك ናያብ ድረግ የሚባለው አካባቢ ድረስ ነው አሁን ያየነ ያለ በከፊል በተወሰነ ደረጃ ተቀላይ ተቀላይ እንትባላለች ይሄን ነው ያየነ ያለን ኮርጃሙስ የሚባለው አካባቢ አሁን ያየነ አይደለም በምስራቅ ጎጃም ዞን የአባይ ጎርጅን ተከትሎ በሚገኝ ሰፊ የጣን ደን ውስጥ ነው የምንገኘው ደሞ ወርታች እንደዚህ አተርትሮ ይወርዳል ቦዲያ በኩል እንደዚህ አይነት ቦታ አለ እንደዚህ አተርትሮ እንደዚህ ይወርዳል ከጋራው ዝቅ ብሎ ነው የኛ ወደታች አዎ ከጋራው ወደዚህ ወደታች ነው ዋናው ደን አይታይም ወደታች አዎ ይሄው እዚህ አዎ በቃ ያ ነው አሁን ለምሳሌ በእኛ ወረዳ ስንወስድ 26 ቀበሌዎች አሉ ከ26ቱ ወደ 13 14 ይሄን የመሰለ ሙሉ ሀፍት ያላቸው ናቸውና ሀፍቱ ጸጋው ለኛ የሰጠ ለማንም አልሰጠ በሀገራችን በሰሜን ምዕራብ ከሆመራ ጀምሮ እስከ ቤንሻንጉል ድረስ ኤክስቴንድ ያደረገ የሚሄደው ደን የኮብረተም ተርሚናል ያ ውድላንድ ይባላል ይሄ ውድላንድ በተለይ ከፍተኛ ኢኮኖሚ ጠቀሜታ ያላቸው ጣንና ሙጫን የሚያመርቱ የዛፍ ዘሮች አይነቶች ያሉበት ደን ነው እንደ ሀገር ኢትዮጵያ ውስጥ እስካሁን ባሉን መረጃዎች መሰረት እነዚህ ጣና ሞጫን ምርት ሊሰጡ የሚችሉ በሀገር ደረጃ ላይ ከ60 በላይ ዛፍ ዝርያዎች አሉ። ወደ 5 ሚሊዮን ሄክታር ወይም ከዛ በላይ ሊሆን የሚችል የቆዳ ስፋት ያላቸው ቦታዎች የሚሸፍኑ ናቸው እነኚህ 60 ዛፍ ዝርያዎች። በደን ሀብቱን ደረጃ ስንመጣ የሀገሪቱ 75% ጣንና ሞጫ ሀብት ያለው የአማራ ክልል ነው። ይሄን እንግዲህ ወደ ውጭ ምንዛሬ ቀይራችሁ ምን ያህል ኮንትሪቢዩት ያደርጋል የሚለው ማየት ይችላል። እሱ ብቻ አይደለም ከፍተኛ የሆነ የገበያ ምርት የሚያቀርብ ክልል ከሁሉም ክልል አማራ ክልል ነው። ሁሉም ዞኖች ላይ ጣና ሙጫ አለ። ስለዚህ በሰፊው ይገኛል ማለት ይችላል። ሌሎች የዛፍ ዝርያዎች ምርት የሚሰጡት ስራቸው ተቆፍሮ ወይም ቅርንጫፋቸው ላይ በመሆኑ ለወጭና ለድካም ያጋልጣሉ። የዚህ ዛፍ ምርት የሚገኘው ግን የዛፍ ወገብ ላይ በመሆኑ ለማምረት ቀላል ከመሆኑም በላይ ዝርያውንም ከሌሎች የተለየ ያደርገዋል። አሁን ነው ምንመታው ምንመታበት ቃ ይሄ ነው እንደምታዩ እቺ መሳሪያ እቺን መሳሪያ ዋናት እዚህን መሳሪያ እንግዲህ ዛፉ ይሄንን ይመስላል። እኛ እንግዲህ ይሄን ዛፍ ከመስከረም እንጀምራለን እስከ ጉንበት 30 ዝናብ ካልመጣም ያልፋል። ዝናብ ከመጣም ያው ጉንበት ግማሽ እናቋርጣዋለን። አንደኛ አመት ሁለተኛ አመት ሶስተኛ አራተኛ አምስተኛ ያያለን የሚቀጥለው አንደኛ አመት ከመጣን በኋላ የ12 ቀን ራስተ ያስፈልጋዋል። ከዚያ በኋላ የ2 ቀን እየቀነሰ ይሄዳል። ወደ መጨረሻ ሲሄድ ደግሞ የ3 ቀንና የ2 ቀን ራስተ የሌለው ስራ ይሰራል ማለት ነው። ምርት ያመርታል። ለመጀመሪያ ጊዜ ስንመታው በአምራቹ ቁመት እንደዚህ አከባቢ እና እንደዚህ አከባቢ ይመታል ማለት ነው። ቁመት መደረሰው ልክ ከዚያም ሳትሄድ ይሄን ነው የምትመታው። ከዚህ በታችም ወረዳት ይችላል። ለምሳሌ ወልድ አንድ የአንድ ምት ነው ይሄ 2 ይሄ ከዚህ በበላይ ደግሞ እስከዚህ ድረስ የጣንዛፉ 1 ሜትር ተኩል ምርት የመስጫ ቦታ ክልል ተብሎ ነው የሚታመነው። የመጀመሪያ ዙር ስንመታ ያው ከስሩ 50 ሴንቲሜትር ከፍ ብለን አሁን ለምሳሌ ያው ከ50 ሴንቲሜትር ያው በዚህ በጉልበታችን እንዲያደርገን እዚህ ላይ ከዛ ሶስተኛውን እንደዚህ 50 ሴንቲሜትር የዛፉ
وفرات قمات النادمية وبمن هال درجة سيون مرت عندي سات مي فلق زافو كعشر سنتيمتر وفرات تسك 30 سنتيمتر ببلايك هون بهارانه من متاو كذا بتعشى لوجن ممتاز معرف مقدار سلوانه يمشي لو درجة سلوانه إنك يوجا وفراتو كعشر سنتيمتر ببلايك هون لمرتي الدرسانو معلتنو كذا بتعش كهونا جن لمرتي الدرسانة بنامرتاو ليدارك يشلال ويملي موت ليقدر يشلال بمن هال درجة ودمرتي قبل جن سمرميل لنم كن توصلوا تناطش عندها سايون قريبة بتلمدو 10 سنتي مفرط يالله زافنا وده مرتجع بالتولو متبقى قلنا يعني نزاف لمن نجيب الساعات لي كسر سامت النزاب لين هو اليوم يتأن مرت كزاف وقبل أي كم جين وتد كم مثل فساش مي مرت بمونو لمدنا وقتي تيجان. كرفيتا بتشانات مثل نساو، ولت تنيام كرفيتا نو مثل نسا، سوست تنيام كرفيتا نو، أرات تنيام، أمست تنيام، سدست تنيام كرفيتا نو. عندو على كده رصاص تقارا تالش. عندو أنا تنكم، عندو أمر رصي لبات من فاسع جواب باتم. أشي كرفيت متعات على سوان تحال سوان تحال، عوني وتأشين دم تعات على. أشين بوهارا ثانة سان نرمو يزي أشين تحال. لك بتنك كاكي ثانة سات على صفات رمو. يتوسنا تكمل بات على بزيشي. أزيش ولا يملس أتمات على تنش صفات تكمل بات على. تنش صفات كمره تمتات عليه سكا سوستنيا متاغنيو هافتيل كرفيت ارمان سات بيتشا باراتنيا قلال ما يبال يو قلال يا لمرت ياو عند قرقات بسوان تقبلاله دمو تملطات عليه كامستنيا جمرو سدستنيا نا سباتنيا سمنتنيا زور قطتا مول هافتي ستا زين يحال تقوللو تاغنيو عليه معناتنو هزي اندي قچ بلو اسكزي وردو نق تزلزلو زبلة مانسات نو كذي أبوها له. هين بلقى سيهونة إخزابير يعدلو مرت زافنو. يوم متى تيدا تونغري؟ يطلع يوم مسار يو تشالوت من قاف ميبال مالتو كنش أتنا كبرت يتسرع يوم متى مسار يالو بزع مسار عند ميلمي عند ميليمتر ودوست ولا نتوع مس سنتيمتر ودوغون صفات يالو بكبكر في مطال مالتنو لاندين يازو كذا بدك جموش كوا عندنا زور سكاس رول تنيا زور باسرا مست بهايا مست بس لا سكار واق عند بميرس يزور دقق جموش يمتال مالتنو هيدا جمو تراتن مسألة تدرج بمتامر تجزء يزافون مدهن النت متبقى كتشال مكناتهم تراتن ما يقولوا عنده كرفت بذاتنا فلذي بزو كرفت ما تانا سبت كهانا زافوت أنا ما هو بميك تلوامت كوسلون هيل أدرجو لبرودكشن زوجي ميوان بتاعت عمي سلمينور كواليتينا ما يايزن تراتنا ما يايزن من نيت كوانا سستينابل وين دمو زلك يتاوي هوانا مرتن ما مرت من نشل بات سيتويشن ينور على البياس بقى كازيوتشي كاك انوان الفا وين كاك انوان كان سكمتات مستثمر جبات النجار تزكالش. إيشين ريوري ما تيجات هالو؟ أهون ليرا سومتو بزي بيمتات. إيشيزاف زنرو هفتة سد. يشيزاف تنش بمهونو. سمنت بوت عليه تمتة. تلك بتوهن عسره ولا بوت عليه تمتة. عند زاف ندوفرتو ويرات بوتا ويسدس بوتا ويسمنت بوتا. جيب بتام كف بيبان كاسرة ولا بوتا بلا ما متات إلا بات. بزو بمتهم كن يللو نيسات. يللو كما جمر بامت. باوستو لي عمرتو يمشلو طان اوريدي يتبجتلت نوبامت بجتون يمسكمتو زاف يفلك بتا دمو تاقوسلوال انجي زافون بوزو بادمو قطر مرتا يسطر ين اطنتن ارغاقتنال بتلمدو غن بوزو بادمو قطر بوزو ناغنيالن بلو سلمياسو اسك 27 يتمتا بزاف باكا اني بغلي اغنچالو አሁን ይሄ ተዚህ በፊት የተመጣ ነው ተዚህ በፊት የተመጣ ስለሆነ ያገግማል ይሄም መመታት ያለበት እጭውች ናት እቺ ደሞ ልክ እንደዚህ የቱ ሳይዝ በዘንድሮ ሁለት ተመታለች ከተመታሽ በኋላ በሁለተኛው አመት ደሞ ልክ ይሄ እቺኛቱ እንደዚህ ስታገግም ሀዚ ላይ ደሞ መታለው ሁለት እዚ ላይ ስመታ ልክ ይቀጥታ እስከዚህ ይደርሳል ይሄም ያገግማል እቺንም በዚህኛው ሳይዝ መታታለው እስከዚህ ስለዚህ ከተገናኙ ለሁለት አመት ወይም ለሶስት አመት እንጨቱ ያገግማ ይቺ የማገግሚያ ሰዓቷን ያያዘች ነው ያሁን ይሄ እንጨቱ ከዚህ በፊት ጥቅም ላይ ሆኖ ጥቅም ላይ ይዋለ ስለሆ ያገግመ ነው ያገግመ ነው በቃ በቃ ትንሽ ሰፋ አላርጋ ቶ ችግር የለም
እንደዘርፉ ተመራማሪዎች ሐሳብ ከሆነ የአንድ ዛፍጣን አመታዊ የምርት መጠን ከ2 ኪሎ ግራም አይበልጥም። አምራቾች ደግሞ ከአንድ ዛፍ እስከ 20 ኪሎ ግራም ጣን እንዳመረቱ በተግባር አረጋግጠዋል። አብረጅ ብንወስደው ቺን 10 ኪሎ ወይም 5 ኪሎ ልሰጥ ይችላልሽ። ትልቁ ዛፍ ደግሞ ከ20 ኪሎ ግራም በላይ እና 20 ኪሎ ግራም ይሰጣል። በአመት 12 ጊዜ ሲመታ ከአራት ጊዜ ጀምሮ የሚሰጠውን ለስድስት ጊዜና ለሰባት ጊዜ ይዙር እስከ 20 ኪሎ ይሰጣል ብለን እንገምታለን። ዛፉ ውፍረቱ በጨመረ ቁጥር ሊመረትበት የሚችለው መጠን እየጨመረ ይሄዳል። በአማካኝ እያልን ያለ ነው ግን ከቀጭንም ከውፍረቱም በአማካኝ አንድ ዛፍ ከግማሽ ኪሎ አይበልጥም። በአማካኝ አንዳንዱ በጣም ብዙ ሰጠኝ ይባላል እስከ 2 ኪሎ ሊሰጥ ይችላል። አንዳንዱ በጣም ከግማሽ ኪሎ እጅግ በጣም ያነሰ ሊሰጥ ይችላል እና በዚህ ልክ ይታይ። ጣን የማምረቱ ሂደት አሰልቺ ይመስላል። 100 ዛፎች አሉት አምራች ገበሬ። እያንዳንዱን ዛፍ ከ12 ጊዜ በላይ ተመላልሶ ማድማትና ምርቱን ማንሳት አለበት። የበርሃውን ሐሩር ተቋቁሞ ተራራ ላይ መውጣትና መውረድም ይጠበቅበታል። ሙሉና ጓደኞቹ በዚህ መንገድ ያመረቱት ከ600 በላይ ኩንታል በጥሩ ዋጋ ስለተሸጠላቸው ድካማቸውን አካክሶላቸዋል። በ2014 ዓመት ብቻ 14 ሚሊዮን ተጨማሪው ብረሰው ብር ሽጠና ይሄን ሁሉ ከሪያሊቲ ከወሰደው ወረዳ 3 ሚሊዮን ውጭ ለወረዳ ከ400 ምናምን ሺህ ብር በበላይ ገቢ አድርገናል። ገበሬው ከ2 ሚሊዮን ብር በበላይ ተሽጦ እንደኛ ማህበር ገቢ ሆኗል ማለት ነው። ወረዳውም በዛ ልክ የተሻለ ገቢ አግኝቷል ለወሰድ ይችላል። ከአንድ ማህበር ብቻ ከ3.4 ሚሊዮን ብር ያላነሰ ሀብት አግኝቷል። የውስጥ ገቢ 4.4 ሚሊዮን ብር የወረደው ራሱ ገቢዎች ላይ የሚገባል። ከእነሱ ተጠቃሚዎች ልክ ለወረደው ራሱ ገቢ የሚሆን ለተለያየ ልማት ምናምን የሚውል ገቢ አለ። ይህን በደንብ ከሰራንበት ከዚህ በላይ መስራት እንችላለን። እኛ ጣና ሙጫ ሀብት ላይ በዞናችን ወደ 67 ሚሊዮን ብር ገቢ እንዲገኝ ተደርጓል። ይሄ ወስደን ስናየው አጠቃላይ ከሰብል ልማትም ከሌሎች የግብርና ልማቶች አኳያ ወደፊት በጣም ሰፊ ተስፋ ያለው እና ከዚህ ዘርፍ ላይ አካባቢያችን ከዚህ በላይ ሀብት ሊያመነጭ እንደሚችል እና የአካባቢውን ህብረተሰብ ሊጠቅም እንደሚችል ያየንበት ማሳያ ነው። ከ67 ሚሊዮን ውስጥ ለመንግስት ሀብት የሮያልቲ ክፍያ ወደ 18 ሚሊዮን ብር ገቢ ተደርጓል። የፈለገውን ያህል ቮሊዩም ማክሲማም ቮሊዩም ብናመርት የገበያ ችግር አይኖርብንም። ወርቅ በወርቅ ቢሉኝ የግራን ወብይ የጣን ወርቃለው ጣን አሁን እየተሸጠበት ያለው ዋጋ በአካባቢው ከሚመረቱ ከሌሎች የግብርናና የደን ውጤቶች ዋጋ አንጻር ሰፊ ዋጋ ልዩነት ፈጥሯል። ለአንድ መቶ ኪሎ ነጭ ጣን 23,021 ብር ከ59 ነው ምናምን ሳንቲም ነው የሸጥነው። ይህንን ወደ ሌሎች ሰብሎች ስታመጣቸው ከ90% በበላይ ነው ልዩነታቸው። ስለዚህ ይህንን እንግዲህ ከዚህ በኋላ መወዳደር ትችላላችሁ። የትኛውን ገበሬ ነው አርሶ ሰሊጥ ወይም ማሽላ ይህን ያህል ሽጦ የተገኘ ባለሀብት ካለ ማየት ይቻላል። ከየትኛውም ከእርሻ ቀርቶ ከማንምም ነገር ሊወዳደር የማይችል ምርጥ ወርቅ ነው። ሀብቱ ሳይታወቅና ምንነቱ ምን እንደሆነ ሳይታወቅ የኖረ ሀብት ነው። ይህ ሀብት ዓለም አቀፍ ሀብት ነው። በዓለም አቀፍ ተፈላጊ ነው። ለምሳሌ ሰሊጥ እዚህ አካባቢ ኤክስፖርት ምርት ነው። በዓለም አቀፍ ደረጃ በጣም ታዋቂ ምርት ነው። የሚሸጠው ቢበዛ አሁን ዘንድሮ 8000 አካባቢ ደርሷል፣ ለኩንታል ማለት ነው። ይሄ ጣን ግን 23000 ፐር ኩንታል ገብቷል። የትኛውም ምርት መጠን አምጣ የውጭ ገቢ አለው። ምንም ጥያቄ በሌለው ሁኔታ ላይ ከፍተኛ የሆነ ፍላጎት አለ። አቅርቦቱን የሌለው እኛ እያቀረብን አይደለም እንጂ የዓለም አቀፍ ገበያው ከፍተኛ የሆነ ፍላጎት አለው። እጣን የማምረት ስራ ጊዜና ጉልበትን ብቻ በመጠቀም ያለምንም ወጪ ብዙ በማምረት የተሻለ ገቢ የሚገኝበት ዘርፍ ነው። ሰው ከጠነከረና ከበረታ ያለምንም ወጪ
ጉልበቱን ብቻ በመጠንከር ደና ውጤት ይደርሳል። በጣም በተፈጥሮ ስራው አዝናኝ ነው። ይሄን መታይቱን ዛፍ ግን እኛ እንኳን ከጀመርነው ከ2007 ጀምረን እስከ ዛሬ ወርቅ ብቻ ነው የሚሰጠው። አንድ ብር ማውጣነለን አናቅም፣ ውሃ ማፍሰልለት አናቅም። እግዚአብሔር በሰጠው ተሰጥቶ ጸጋ ተጠቅሞ እኛን ብቻ ወርቅ እየሰጠን ነው። በፍርድ ቤት እንኳን ካሳ ግምት ላይ ሲገመት እስከ 20 ኪሎ አንድ ዛፍ ይሰጣል ተብሎ ቀርቧል። በጥናት እንግዲህ የተረጋገጠ ብዙም ባይኖር እኛ አሁን እስከ 10 ኪሎ በአንድ ዛፍ ሊገኝ ይችላል። መካከለኛ በሆነ ዛፍ 10 ኪሎ ሊገኝ ይችላል። አንድ አርሶ አደር በማሳው ውስጥ ማነው 50 ዛፍ ቢኖሩ 50 10 10 ኪሎ ቢሰጥ ስንት ብር ማግኘት ይችላል? ለምሳሌ እኔ አሁን እቺ 1246 ያመረጥኳት ወደ 190 ሺህ አምርቻ ገቢ ተደርጎልኛል። ግን ይሄን ያህል በርሻ አላገኘሁም። ውሃ ማጣፈስበትም ንፋስ ቢመጣ አትጨነቅም። የበሬ ወጭ የለውም፣ የምናምን የለውም። ወጭ የምታረጋት የመጨረሻ መቋጠሪያዋ ጆንያ ብቻ ነው። ያን ቋጥረህ ወርቅ አለኝ ብለህ ዶላር መጠበቅ ብቻ ነው የሚጠበቅ። ከዚህ ቱም ወደ እርሻ ስራ ስገባ በርካታ የኢኮኖሚ እንትን ካፒታል ያስፈልገኛል። ወደዚህ ግን ስገባ ያትቻት በእኛ ጥናት አንዲት እጣን በዝቅተኛው 5 ኪሎ በከፍተኛው 9 ኪሎ ትሰጣለች። 9 ኪሎ ደግሞ በ250 ብታበዛው 1900 ወይም 2000 ብር አካባቢ ነው በአንዷ ዛፍ የሚያገኘው። 50 ዛፎች ቢኖሩት 100000 ብር ያገኛል። ይሄ 100000 ብር ለአንዲት ሄክታር መሬት ሁላችንም እናውቃለን፣ ገበሬ ነን። ማሽላ ከሆነ ከ20 ኩንታል ላይ በልጥ ይችላል። 20 ኩንታል ማሽላ ደግሞ ባለው አሁን ባለው ገቢያችን 30 ሺህ ብር አይበልጥ። የአንድ መሬት የጣን ዛፍ መሬት ወደ እርሻ ቢቀየርና የጣን ዛፍነቱን ይዞ ቢቀጥል ምን ያህል አዋጭ ነው የሚል ነገር ይተጠናል። እና እንደታየው ዘላቂ የሆነ አጠቃቀም እስከተከተልን ድረስ ከደን የሚገኘው ሀብት ከእርሻ ከሚገኘው እጅግ በጣም 3-4 እጥፍ ይሻላል። የብዙ አምራቾች የተራራ ላይ ድካምና ትግል ዛሬ ላይ ፍሬ አፍርቷል። መነሻቸውን እጣን ላይ ያደረጉ ብዙ ገበሬዎች በጥሩ የኢኮኖሚ መሰረት ላይ ይገኛሉ። ወደ ቋሚ ሀብትም ሽግግር አድርገዋል። ይሄ እጣን ዛፍ ያው ካሁን በፊትኛ ምንም ግንዛቤ ሳይኖረን ለበርካታ ጊዜ ምንም አይነት ጥቅም ሳናገኝበት ቆይተናልና በአሁኑ ሰዓት ለኔ የህይወቴ መሰረት ነው ማለት ይችላል። ሱቅ ሁላ ከፍቻለሁ። ወረቱን ላስከማቋቋም ድረስ ወደ እርሻ እስከመሸጋገር ድረስ ደርሻለሁ። በጣን ዛፍ ተነስቼ ያው እኔ አሁን ቦታም ገዝቻለሁ። በሮችም ማርሰው ወተትም አልጠጣም ነበር፣ እየጠጣሁ ነው። እንግዲህ ቤተሰቤንም በስርዓት እየመራሁ ነው፣ እያስተማርኩም ነው። ጎጆ ወጥቼ እርሻ ተጀመርኩ። ከ20 ዓመት በላይ ሆኖኛል። ግን 20 ዓመት ስኖር አንድ ጥጅ አላስቆንኩም። በዚች 6-7 ዓመት ውስጥ ግን የመቀር አባል በመመስረት ምንም ነገር የሚቆሳደሩ አልነበረንም። ከኔ ራሴ ጀምሮ ዛሬ 5-6 እና 10 የሌለው አባል የለንም። የኛ አባል ኢኮኖሚያዊ ጠቀሜታው ከፍተኛ ነው፣ ምንም ጥያቄ የለው። ክልሉ ሰፊ ሀብት አለው፣ ሰፊ ጸጋ አለው። ይህን ነጻና ሙጫ በአግባቡ ማኔጅ ተደርጎ በሚገባው ልክ እንክብካቤ ከተደረገለትና ገበያው ትስስር ተፈጥሮለት ከሄደ የውጭ ምንዛሬ በከፍተኛ ሁኔታ መሸፈን ይቻላል። በቀሎ አመረትነ ያና አመረትነ ለሆዳችን ብቻ ነው። ለገበያ ቀርቦ በቆሎ ሽጬ አህያ ገዝቻለሁ፣ በሬ ላም ገዝቻለሁ የሚል ሀብትም የለንም። እኛም አርሰን ያድገናል። ያው ከመኖር ውጪ ከመብላት ውጪ ሌላ ለውጥ ያለው ብር የሚቆጠር ወደ ለውጥ የሚያስከትል ነገር በበቆሎ በማሽላ አርሰን አላገኘንም። ይህ ጣን ዛፋውን በዚህ ሰዓት ለሰው ምን ብዬ ማልገልጸው ደሙ ነው። አንድ ሰው ደሙ ካለቀ መቆም አይችልም፣ መንቀሳቀስ አይችልም አይደለ? ደሙ ነው ብዬ ነው መወስነው። አምራቾች ያመረቱትን እጣን የሸጡበት ዋጋ ለክፉ የሚሰጥ ባይሆንም ካለው ዓለም አቀፋዊ ተፈላጊነት አንጻር ግን
ዓለም አቀፉ የጣን ዋጋ ለአምራች ገበሬዎች እየደረሰ አይደለም። በጥራቱ የማይታማው የኢትዮጵያ ጣን በዓለም አቀፍ የጣን ገበያ ስርዓት ውስጥ ያለው ተሳትፎም ዝቅተኛ ነው። That smells great. This is at home to refresh. To refresh the house, yeah, of course. It almost smells like a nice perfume. Yeah. Oh, just put it all over me, man. Freshen me up. በገበያው መሰረት በጣም ትልቅ ስራ የሚያስፈልገው የሚበላው ደላላን ናጻ ገበያ ግንተን ኡነት አጫርተን ሽጠናል አንል ትግክለኛ ጣን ዋጋውን ያገኘ ነው ወይ ወደሚለው ሲሄድ ግን አይደለም ነው ሽታ ያለው እንጨት ዋጋ ያወጣ እንኳን ጣን እንግዲህ ለናንተ ማስረዳ ለቀባሪ ማርዳት ነው የሚሆነው ስለዚህ ጣንና ሙጫ ምን አገልግሎት እንደሚሰጥ ከኔ በ90% እናንተ ልታውቁት ትችላላችሁ ዋጋውን ያገኘ ነው ወይ አይደለም በርሶ አደር ደረጃ ባርቦቱ አደር ደረጃ የተሻለ የነፍሰ ከፍ ገቢ ለማሳደግ የሚያስችል እድል ቢኖረው የዓለም አቀፍ ገበያው የሚከፍለው ዋጋ ላምራቹ አይደርስም ሰፊ ልዩነት ነው ያለው ያኛው ደግሞ ታችኛው አካል ምን ያህል ተጠቀመ እንደሆነ አያውቀው መሃል ላይ ብዙ ነጋዴዎች በሰንሰለት ውስጥ በንግድ ስርዓት ውስጥ ስላሉ ማለት ነው በክልልም ይሁን በአገር አቀፍ ደረጃውን የተበቀ የእጣን ዩኒየን አለመኖሩም አምራቾች በህገወጥ ነጋዴዎችና ደላሎች ተጠልፈው ከዓለም አቀፉ ገበያ ውጭ እንዲሆኑ ተገደዋል። እኛ ማህበራችን በቴድሮስ ዩኒየን የታቀፈ ነው። ዝም ብለን በህገወጥ ምንሸጥ በህገወጥ ምንናመርት አይደለም። ወስዶ አቀነባብሮ ሽጦ ምን ብሎ እንደ ማህበር አወቃቀርና ሰንሰለት መሰረት ትርፍም እየሰጠንም አይደለም ሀኛ ኮሚሽን ነው የሚበለው በርግጥ ዩኒየን አለ ለሲምቦል እኛ ከዩኒየን ጋር አንስማማም ገጁም እናመጣውኛ ነን ለዩኒየን ምን ከፍለው ህግና ሀግ ለማስከበር ብቻ ተገደነው እናንተ ከባህር ዳር ተነስተታችሁ በዚህ ሙያችሁ መጣችሁ ስታይት ዩኒየን ተቋቋመ መቻ መተመረት ነው ይሄን ደን ግን የት ነው ያለ እስኪና ሳይ የብትሎ ነገር ያውቁ ያ አጋጣሚ ነው ስለሰሊት ስለምን ነው እንጀ መረጃ የምችለው ስለጣን ምናምን ምንም ማውቆ ነገር የለኝም ዛፉን ዘንድሮ ምን ያወቁት ምገርም ምንም ልምድ አጠቃላይ በስልጣናም በምንም አላገኘው መስካውን ገና ነኝ ዩኒየኖቹንም ማህበሩንም ኢቭን ባላብቱንም ቢሆን ኢንፎርሜሽን እንዲያገኝ ያለምን ገበያ መረጃ እንዲያገኝ በማድረግ እና በቀላሉ ያመረቱት ምርት ኤክስፖርት አድርገው ሽጠው የተሻለ ገቢ ሊያገኙ የሚችሉበትን ስርዓት መዘርጋት ይጠበቅብናል ይሄንን በትኩረት ወደፊት እንሰራው መሆን አለበት ብዬ አስባለሁ ህብረተሰቡ ያለውን አቅም ተጠቅሞ ያለውን ምርት በአግባቡ ተጠቅሞ ራሱን ተጠቅሞ አገሪቱን ለመጥቀም እየከለከለ ያለው ችግር ምንድነው ቻሌንጅ ምንድነው ባሪየር ምንድነው ይቶ ማየት አንደኛው ምንለው የገበያ ተሰስሮ ነው የገበያ ተሰስሮ በጣም ተጎጂ የሚያደርጋቸው ስለሆነ የውጭ ኤክስፖርት ከአምራቹ ጋር ያለው ግንኙነት እጅግ ረጅም ስለሆነ የኢንተርናሽናል ማርኬቱን አያውቁት አምርቶም ተጠብቆም የሚያገኘው ክፍያ ግን አነስተኛ ነው ተቀሎ ምርቱን ጭኖ ከወሰደ በኋላ ናሴ ምናምን አካይን ያገባው ግማሹን ብር እንደገና ግማሹንም በቃ ቆይቶ ከሁለት ወር በበላይ ነው እስካሁን ያልገባ ብርም አለን ስለዚህ ምናልባት ዩኒየን ላይ ጠንካራ ችግር እንዳለ ገምተዋለሁ ምንም ያውቁት የለም ዩኒየንም ያውቀው ከመቶ 5% ወይም 2% የምትባለውን እሷን ሂሳብ ብቻ ነው ያሽያጫችን ማንሳት የሚፈልግ እንጂ ሀዛዎች ወደዚህ ትዶ ይሸጣል እንዴት ነው ግብይት በዚህ ይመጣል ለውጥ በዚህ ይመጣል ምንም ራሱ ዩኒየን የተባለው አካል ያውቀው ታርክ የለውም ዩኒየኑ መኖሩ ለወደፊት የተደራጀና የተጠናከረ ዋስትና ይኖረዋል በሚል ነው እንጂ ከዚህ በፊት ምንም ነገር የተጀመረ የለም የተለመደ አሰራር አለ ገበያ ፈላልጎ ጨረታ ወጦ ከማህበራት መጋዘን ላይ እንዲነሳ የሚደረግ ምንም የማህበራትን እንት ምንም ነገር አላረግንላችሁ ኤክስፖርት ማርኬቱ ከአምራቹ ጋር ግንኙነት የለው ከአምራቹ እስከ ኤክስፖርት ማርኬቱ ሰፊ የንግድ ልውውጥ አለ መሃል ላይ ብዙ ደላሎች አሉ ነጋዴዎችም አሉበት ሰንሰለቱ ረጅም ስለሆነ ኤክስፖርተሮች አርብቶ አደሩ አርሶ አደሩ ጋር ያላቸው ግንኙነት አናሳ ስለሆነ ታችኛውን አምራቹ የመጀመሪያውን አምራች ያካተተ
የገበያ ተስስርን የመፍጠር ስራ ያስፈልጋል። ኢትዮጵያ ታመርታለች ተብሎ ከመጣበቀው 300 ሺህ ሜትሪክ ቶን ጣን ውስጥ እሴት ጨምራ መላከቻለች በ2028 ዓመተ ምህረት እስከ ግማሽ ቢሊዮን ዶላር ልታገኝ እንደምትችል ቢጠቆምም እስካሁን በአገር ደረጃ እሴት ጨምሮ መላክ የሚችል አንድ ኢንዱስትሪ ላትም ወርቄ ወርቄ ቢሩ የጆረ ጌት በዬ እጣንን ወደ ዘይት ቀይረን ብንልከው ወርቅ ልከን ከመናገኘው ኩል በርግጠኝነት እናገኛለን። አንድ ሊትር እጣን ከ6000 እስከ 10000 ዶላር ይሸጣል በአለም ገበያ ላይ። ቻይና ከዚህ ዘይት አምርታ ለአውሮፓ ገበያ ታቀርባለች። በነገራችን ላይ በጣም ከፍተኛ የሆነ ቮሊዩም ወደ ቻይና ነው ኤክስፖርት የምናደርገው። ማዛማ ዘይት ፕሮዲዩስ ለማድረግና ለመዳኒት ፋብሪካዎች ለሽቶ ፋብሪካዎች የሚጠቀሙበት ስለሆነ በጣም ከፍተኛ የሆነው ቮሊዩም ወደ ቻይና ነው ኤክስፖርት የምናደርገው። ወደ አውሮፓ ማርኬት የምናስወጣው ፕሮዳክት ወይም የደን ውጤት የጣን ምርት ለመዳኒት አገልግሎት ይውላል። በአብዛኛው የፋርማኪውቲካል ካምፓኒስ ናቸው የሚጠቀሙበት። ዓለም የምትፈልገው ገበያ እስካሁን እየቀረበለት አይደለም። እንደውም አንዳንድ ጊዜ ያሉ መረጃዎች የሚያሳዩት ምንድነው በተፈጥሮ የሚገኘው ምርት ባለመቅረቡ ምክንያት እነዚህን ሊተካ የሚችል በሌላ ሰው ሰራሽ መንገድ በሌላ ኬሚካል ይሄን ሊተካ የሚችል በሰው ሰራሽ መንገድ እየተመረተ ለገበያው እየቀረበ ነው። አንድ ሊትር ዘይት የጣን ዘይት 10000 ዶላር ተሸጠ ማለት አንድ ኩንታል ወደ 8000 ሊትር 8000 ዶላር እንደሚሆን ማባዛት ያስፈልጋል። አንድ ኩንታል ላይ አንድ መኪና ያህል ማለት እሴት ለማስጨመር የሚያስችል ድጋፍ ማድረግ ይቻላል። ቀላል ነው ምክንያቱም ማዛማ ዘይት ማምረቻ ማሽን መትከል ነው። እሱ በጣም ብዙም ከባድም አይደለም ሊሰራ የሚችልበት ነገር ነው። ኤክስፖርት ከመናረጋቸው 4 ኩንታል ላይ በሚሰበሰብ ጥሬ ላይ አንድ ኩንታል ይወጣዋል። እሱ እስከ 50 60 ሺህ ብር አራት ኩንታል የሚገዛው ፕሮሰስ ተደርጎ እንዳልከው ግን አንድ ኩንታል እስከ 1.5 እስከ 2 ሊትር የማዛማ ዘይት ይወጣዋል። እነዚህ ደግሞ ከ6600 ዶላር በላይ የሚሸጥ እስከ 7000 ዶላር ሊሸጥ ይችላል። ወደ ኢትዮጵያ አስቀይሮ አሁን ባለው ካረንሲ 50 60 ሺህ ብር አርሶ አደሩ የሸጠው ምርት ፕሮሰስ ተደርጎ ማዛማ ዘይት ከወጣ በኋላ እስከ 350 እስከ 400 ሺህ ብር ድረስ ሊሸጥ የሚችል ምርት ነው ያለው። የትኛው ሀብት ነው ለኔ ልዩ የሚያደርገኝ ሌላው ሊያመርተው የማይችለው? እኔ ጋ ግን በተፈጥሮ ያለኝ አመርቼ ገበያ ላይ ባወጣው ከሌሎች በተጨማሪ ላገኝ ይችላል የሚለውን ሀብት የመለየት የመለካት አግባብ በሆነ መልኩ የመጠቀም ክህሎቱ ሊኖረው ይገባል። ዓለም ላይ እሱ የማይሆነው ነገር የለም። ጥሬ ሀብቱ ብቻ ወደዛ መላክ ተገቢ ነው ብለን አናምን። ለአውሮፓ በሚመጥን መልኩ ለማቅረብ ያው በሂደት ላይ ነው። ለምን እኛ የራሳችን ምርት ስለሆነ ባድ ነገር ሳንጨምር ከራሱ ብቻ የተመረተ ምርት ማምረትና መላክ እንችላለን። በአገር ደረጃ ያለብንን የውጭ ምንዛሬ ጥረት ለመፍታት ከሚያስችሉ ምርቶች አንዱ የጣና ሙጫ ምርት ነው። በስርዓት አበጥሮ በማሽን ተጠቅሞ ጥራት ያለው ምርት ካመረተ በኋላ ይህንን ወደሚፈለገው ገበያ ወስዶ ሽጦ የውጭ ምንዛሬ ለማግኘት የሚያስችል ምቹ ሁኔታ መፈጠር መቻል አለበት። የጣን ምርት በዓለም አቀፍ ገበያ የትም ቦታ የትም ሀገር ብትወስደው የትም ዓለም ብትወስደው ተፈላጊ ነው። ባቀረብከው ሰዓት ወዲያው የውጭ ምንዛሬ ማምጣት የሚችል ነው። ስለዚህ ኢኮኖሚው ጠቀሜታው ከፍተኛ ነው። ከ10 ሺህ ሜትሪክ ቶን ውስጥ በአመት ከምናመርተው ደግሞ እስከ 4.5 ሜትሪክ ቶን ኩንታል ደግሞ ወደ ውጭ የምንልከው ነው። ሌላው አገር ውስጥ ወደ ገበያ ገብቶ የሚቀር ነው ማለት ነው። ኢትዮጵያን ታርጌት አድርገው ኢምፖርት የሚያደርጉ እና አሜሪካ በተለይ ጀርመን በጣም በርካታ ሀገሮች አሉ ከኢትዮጵያ ኢምፖርት የሚያደርጉ የኢትዮጵያ ምርት የሚወስዱ። እነሱ የሚያደርጉት ምንድነው? እንደኛ እሴት ጨምረው ለተለያየ ደግሞ ፋርዘር የሚጠቀሙበት እድል ለመፍጠር ነው። እኛ ጋር በሚገዙትና እነሱ የሚሸጡት ሰፊ ልዩነት አለው። ባለሀብቱ የቴክኖሎጂ ሽግግር
مرتون باغباو ليمرتبت ميچلبتن تكنولوجي ما اقرب عللبت ايهن افت باغباو بطرات ليمرت بطرات بروسس ليدرك الا كزيو لاي لوچ غبيا ميقربتن سيستم لمسرات سرا جمرنا مازام مازيت مامرت تكنولوجي وطام قلالن اجج وطام قلالن ين كن دفرو بالهابطوچ بيغوبت راساچونم تقمو اربوتو ادرونم تقمو የደን ሀብትን ከተለያየ ምክንያቶች ከመጨፍጨፍ የሚያደኑበት የሚታደቁበት ሰፊ አጋጣሚ ስላለ አንድ ያልተሰራበት ያልተነካ የኢንቨስትመንት አማራጭ ነው ይያስባሉ። አሜሪካዊቷ ከሚስት ትራይግብ ሃሪስ ከኢትዮጵያና ሶማሊያ ገበሬዎች የገዛችውን የጣን ምርት ወደ ማአዛማ ዘይት በመቀየር 10 ሚሊ ሊትር ያለቀለት ዘይት እስከ 100 ፓውንድ ዋጋ ተቆርጦለት ለዓለም ገበያ ታቀርባለች። I use an old traditional French process. It's called hydrodistillation. I distill in copper. I boil the frankincense gently. The steam rises, comes through, goes down the gooseneck and gets pushed into a cooling vat. Where it goes back to its solid temperature. So it comes out liquid, oil and water. የእጣን ምርት ለአገር ግንባታ ከሚሰጠው ጠቀሜታ ባሻገር እንደ አገር እየጨመረ የመጣውን የሥራ አጥነት ቁጥር ለመቀነስ ሰፊ ድርሻ አለው። እንግዲህ የምርት ከተመረተ በኋላ ከመኪና ተሽከርካሪ ጀምሮ ከጫኛው ራይ ጀምሮ የሚፈጠረው የሥራ ዕድል ከፍተኛ ነው። በማበጠርም በምንም ብዙ እንትን ኢኮኖሚያዊ ጠቀሜታ አለው። የደኑ ስፋት 19000 የሚጠጋ ደን ነው። በየአመቱ የሚያስፈልገውን ሥራ አጥ ሰውን ያካተተ ይሄንን የምታዩትን ሀፍት እየተጠቀምን እንኖራለን ማለት ነው። ለምሳሌ በእኛ ዞን ወደ 38 አካባቢ የተደራጁ ማህበራት አሉ። 38ቱ ማህበራትም እንግዲህ በውስጣቸው ከ5500 በላይ የሰው ቁጥር ያላቸው በአመቱ ሙሉ የሥራ ዕድል ተፈጥሮላቸው በዚህ ሥራ የሚተዳደሩ ወደ 38 ማህበራት አሉ። የተፈጥሮ ሀብት ማህበራቶች የተለካ የራሳቸው የደን ይዞታ አላቸው። የሚቆጣጠሩት የሚጠቀሙበት የባለቤትነት መብት ያላቸው ስለሆነ በዚህ በተደራጁበት የተፈጥሮ ሀብትና የማምረት ሥራ ላይ በባለቤትነት እንዲሰሩ እነሱን የማብቃቱን ሥራ ትልቁ ነገር ነው። ምርቱን ከዚህ ቆላማ አካባቢ ከማምረት ጀምሮ ትራንስፖርት ማድረግ ይኖራል፣ ፕሮሰስ ማድረግ ይኖራል፣ ኤክስፖርት እስከ ማድረግ ድረስ በጣም የተለያዩ የሥራ ዕድሎችን ላይ የሚሳተፍ ብዙ የሰው ኃይል ነው የሚኖረው ማለት ነው። ሰፊ ሀብት ነው፣ ሰፊ ጸጋ ነው። ሌላ አዲስ ዓይንን የሚከፍትልን ሌላ የኢኮኖሚ አማራጭ ነው፣ ሌላ የሥራ ዕድል ነው። ስለዚህ አልቲሜት ጎሉ የመንግስትም የህዝብ ኑሮ መቀየር። መካዝን ላይ የሚገርምህ ከ250 ያላነሱ ሴቶችን የስራ እድል ይፈጥራል። 250 ሴቶች ከቢሮ ከዘበኛ ከመናምን ውጭ እኔ በተሰጠኝ ቦታ ከ50 ሰው እስከ 70 ሰው በትንሹ የስራ እድል አለው። ይሄንን እንትን ለማድረግ እስከ 80 90 ሺህ ብር ያገኛል በአምስት ወር በስድስት ወር ውስጥ ተራው ሰራተኛ ማለት ነው። አንድ ኩንታል እኮ ብዙ ብር ነው የሚገኘው፣ 27 28 ምናምን ሺህ ብር ነው አይደል? እዛ ውስጥ ላይ እኮ 5000 እና 4000 3000 እኮ ያምራችሁ። በጣም ያልተጠቀምንበት ከፍተኛ መቃብት ያለንበት ሴክተር ስለሆነ በስራ ዕድል ፈጠራ አንጻር አስተማማኝ ገበያ ያለው ስለሆነ በስራ ዕድል ፈጠራ ላይ ከፍተኛ አቅም ያለው ስራ ዕድል ፈጠራ አካባቢ የሚሰሩ ተቋማት እንደ አንድ ትልቅ የስራ ዕድል ሊሰጥ የሚችል ዘርፍ አይተው በስፋት ሊሰሩበት የሚገባ ግን እስካሁን ባለው አቅም ልክ ያልተሰራበት ነው ብዬ አስባለሁ። ያ እጣን የማምረት ተግባር በአብዛኛው በእረፍት ጊዜ ነው። ከማንኛውም መደበኛ ስራ ጎን ለጎን ተደርቦ የሚሰራ በመሆኑ ከሚገኘው ተጨማሪ ሀብት ጋር ተደምሮ የገበሬውን የገቢ ምንጭ እንዲጎለብት አድርጎታል።
ልጅ ነው። ደግሞ ይሄ በርፈት ሰዓት የሚሰራ ሰዓት ነው። አሁን እርሻ ስራችን አልቋል። ልክ እንደመስኖ በርፈት ሰዓት የሚሰራ ስራ ነው። ይሄ በትርፍ ሰዓቴ ነው 190 ሺህ ብር ካመረጥኩኝ በርሻ ደግሞ 190 ሺህ ካመረጥ በአመት ምን ያህል ገቢ እንዳለኝ ይሄ ግልጽ ነው። በትርፍ ጊዜ ነው ከእርሻ ስራ ጋር ምንም የሚያጋጨው ነገር የለም። እንዳውም የበለጠ የእርሻውን ስራ እንዲሳለጥ ያደርገዋል። ግዴታ ጎን ለጎን የመስራት ግዴታ አለ። ከሰራን ኢኮኖሚው አለ፣ ኢኮኖሚው ካለ አሸናፊ። ፕሮጀክቱ በሚንቀሳቀስባቸው አንድ ግለሰብ በአመት እስከ 214 ሺህ ብር ከጣን ምርት ማግኘት ችሏል። ስለዚህ ምን ማለት ነው? ይሄ ደግሞ ኦፍ ሲዝን ብለን የምንጠራው ወይም ደግሞ ከርሻ ስራ ውጭ በሚሆንበት ሰዓት ከጥቅምት እስከ ሰኔ ባለበት ጊዜ የሚመረት ነውና፣ ምክንያቱም ይሄን የምታመርተው ከስራ ውጭ በሆነ ሰዓት ነው። ከዚህ ጋር ተያይዞ በተለይ አሁን ወደ ለምለም ተራራ ዳስ ጉንዶ አካባቢ የተወሰኑ ኬስ ስተዲዎችን ሰርተናልና በማህበር ተደራጅተው ፈቃድ ከወሰዱ በኋላ አምርተው እያንዳንዱ አርሶ አደር እስከ 60 ሺህ እስከ 120 ሺህ ብር ድረስ በየአመቱ ገቢ የሚያገኝበት ሁኔታ ነው ያለ። እቺ ገቢ ደግሞ የተለየ እንትን አላት። ምክንያቱም ምርቱ የሚመረተው በበጋ ወቅት ነው። በበጋ ወቅት እርሻ የለም። ስለዚህ ስላክ የአግሪካልቸራል ስላክ ፔሪድ ስለሆነ አዲሽናል ገቢ ነው፣ ተጨማሪ ገቢ ነው። የእጣን ልማት ከሌሎች የግብርና ስራዎች ጋር በጥምረት የሚሰራ ነው። በእጣን ደን ውስጥ አመቱን ሙሉ የሚፈሱ ትንንሽ ጅረቶች ቀዝቀዝ ያለ አካባቢ በመፍጠር በተለይ ለንብ ማነብ ተግባር ተመራጭ አድርጓል። ተጨማሪ እነዚህን ማነብ፣ እንስሳት ማርባት፣ እነዚህን አስፋፍቼ በዚህ ደን ላይ መቀጠል እፈልጋለሁ። ንብ ከዚህ ፕሮጀክት ጋር አብሮ ይሄዳል። እጣን በሚያብብበት ሰዓት ብትመጣ እዚህ በረሃ ማለት ነው ምን ያህል ሽታ እንዳለው ውጣ አይለህም። እውነቴን ነው የምነግርህ። የትኛው የንብ ዝርያስ ነው ለዚህ የሚሆነው? ይህንን እያጠናን ነው እና ወደዛ መንገድ መሄዳችን አይቀሬ ነው። ዘመናዊ ንብ ማነብ የትም ለመቅሰም አይሄድም። ሙጫው ዘው ነው ያለለት፣ እጣኑ ዘው ላይ ነው ያለለት። በዶላር በጣም ውድ ከሚባሉት እነ ጀርመን፣ አውስትራሊያ፣ አሜሪካ ተጋፍተው የሚገዙት ነገር ቢኖር የእጣን የንብ ምርት። ደኑ ሰፊ ሆነ ለሁሉም ሴክተር አገልግሎት ሊሰጥ የሚችል መቃብት ያለው ነገር ነው። የተቀናጀ የልማት ስራዎችን በአካባቢው ላይ ሰዓቱን አስተባብሮ ለመስራት የማረብ ነብርቱንም ሰብሉንም ራሱ ምርታማነት ከመጨመር አንጻር ጉልህ ሚና ያለው የተጨበጠ በጥናት የሚታወቅ ጉልህ ሚና ያለው ነገር ነው። ጥምር የግብርና ልማት ሁለገብ የግብርና ምርት እንዲኖር በማድረግ በአገር አቀፍ ደረጃ አስተማማኝ የምግብ ዋስትናን ለማረጋገጥ የሚያስችል ቢሆንም ኢትዮጵያ ያላት ልምድና ተሞክሮ ግን እጅግ አነስተኛ ነው። አይ የቀፎውና ንብ ማነቡ ላይ እንኳን ገና ነን። አሁን እዚህ በፊት ዘመናዊ ቀፎ ምናምን ብሎ አመጣው ነበረ፣ ግን የተጠቀመበት ሰው የለም። እኔ አልጀመርኩም። የንብ ማነቢያ ቦታ ተከልሎ ተሰጦነን በዛ ግን እርሻ ታርሷል። የመጣው ማነቢያ እንትንም በስብሶ ቀርቶ ንብ እርባታን፣ ደሮ እርባታን፣ እንደዚህ ሌሎችን ጥምር የሆኑ ነገሮችን የመጠቀም ባህላችን ገና አልዳበረም። ያለ ማድረግ ደግሞ የሙያተኛም የእንስሳት ባለሙያውም የሰብል ልማት ባለሙያውም የተፈጥሮ ሀብት ባለሙያውም ርብርብ ይጠይቃል። ከሰራንበት በርካታ የህብረተሰብ ክም ከድህነት ሊያወጣ የሚችል ሰፊ አቅምና ፖቴንሻል ያለው አካባቢ እንደሆነ ግን ማየት ይቻላል። ለምሳሌ ጣን ዛፍ የምንለው ዝርያ አንዱ ታዋቂ የሆነ ማር ምርት ሊገኝበት የሚችል አበባ የሚያብብ ዛፍ ነው። በዚህ በእነዚህ ደኖች አካባቢ ላይ ነፍቀፎ ዘመናዊ ነፍቀፎ በማስቀመጥ የማር ምርት ጅማሮች ስራዎች አሉ። ግን የሚፈልገውን ያህል ወይም አቅም ያለውን ያክል የተሰራበት እንዳልሆነ ይታወቃል። የእጣን ምርት በየትኛውም የዓለም ዳርቻ ሊሸጥ የሚችል የተለየ የደን ውጤት በመሆኑም አገሪቱ ያላትን ሀብት ሙሉ በሙሉ መጠቀም ከቻለች በአገር ደረጃ የተከሰተው የውጭ ምንዛሬ እጥረትን ለመቅረፍ የሚኖረው ሚናም ቀላል አይደለም።
እንግዲህ የጣን ዛፍ ለሀገሪቱ ቁጥር አንድ የገቢ ምንጭ ነው ብለን መውሰድ እንችላለን ምክንያቱም የዶላር ምንዛሬ የሚያስገኝ ነው ምንም ጥርጥር የለም ዶላር ሀገሪቱ አጣ እንደዚህ እንትን በመተልበት ሰዓት ከዚህ ብቻ ቢያንስ ከ25 እስከ 30% የሀገሪቱን ዶላር መሸፈን ይችላል አሁን ማሽላ ለስንዴ አለ ጤፍ አለ እነዚህን ወደ ውጭ ብንልክ የኛን የኑሮ ደረጃ በጣም ዝቅ ነው የሚያደርጉት የምግብ ፍታችን ያባብስታል ይቀንሱታል በቃ ወደ ራብ ነው የሚሰዱ ነው ይሄኛው ጣጣና ሙጫን ባለው ግን አኛ ካይ ለምግብ ፍታ ሳይሆን ለሌላ አላማ ወደ ውጭ ስለሚሆን ለኛ ትልቅ ጥቅም ትልቅ ግባት ነው የሚሆን ለመንግስትም ለወረዳችን ትልቅ ግባት አይመጣልን ወደ 14000 ሄክታር አካባቢ የሚሸፍን የጣን ምርት ያለበት ዞን ነው ምስራቅ ጎጃም ምርቱን በስርዓት ማምረት እና ወደ ገበያ ማውጣት ከተቻለ እንደ ክልልም ይሁን እንደ ሀገር ከፍተኛ የሆነ የውጭ ምንዛሪ የሚያስገኝ ሀብት ነው ጥሩ ኢኮኖሚካል ተቀይመት ያለበት ነው እንደ ሀገርም እስካሁን ድረስ በመናይበት ሰዓት ላይ ኢትዮጵያ በአመት ብዙ ባመረተችና የተሻለ ገበያ ባገኘችበት ወቅት 13 ሚሊዮን ዶላር ያክል በአንድ አመት የውጭ ምንዛሪ ያገኘችበት እድል አለ ያ እንግዲህ እንዳልኩ ከ300 ሺህ ኩንታል 4700 ሜትሪክ ቶን ብቻ በመላክ ማለት ነው በደን ሴክተር ላይ ለውጭ ገበያ የሚቀርቡ ምርቶችን سنመለከት በጣም በከፍተኛ ደረጃ ወይ ደግሞ በመጀመሪያ ደረጃ መናገኛቸው ጣን ሙጫ የመጀመሪያውን ተርታ ይዘው የሚገኙ ናቸው የጣንና ሙጫ ደን ያለውዋ እስከ አንድ አመት የመቆየት አቅም አለው በተለይ ደኑ ባገሪቱ ቆላማ አካባቢ የሚገኝ በመሆኑ የአየር ሚዛንን በመጠበቅ በኩል ከሌሎች የዛፍ ዝርያዎች በላይ የላቀ ድርሻ እንዳለው ይነገራል። እንግዲህ አሁን ምን ገኘው እንደምታዩት ከ500 እስከ 1000 ሜትር ሚደርስ ተራራ ላይ ነው ያለነው እዚህ ተራራ ላይ ሆነን የሱዳን ዳር ድንበር እንመለከታለን ጓንግም በቅርብ ርቀት ነው የሚገኘው ሙቀቱ በጣም አስቸጋሪ ነው በዛ ላይ መሬቱ ያንሸራታል የምታዩት እዚህ ላይ ደግሞ በርካታ የጣን ዛፎች አሉ ሌሎችም የዛፍ ዝርያዎች በብዛት ይገኙበታል እንግዲህ ይህ አካባቢ እንደሚታወቀው በቅርብ ርቀት የሳሃራ በረሃ አለ ከዛ የሚነሳውን ከፍተኛ ሙቀትና አቧራ አምቆ በማስቀረት ለቀሪው የኢትዮጵያና የአፍሪካ እንዲሁም የዓለም ህዝብ ንጹህ የአየር ንብረት እንዲኖረው በማድረግ በኩል ከፍተኛ ሚና እየተጫወተ ያለ የደን አካባቢ ነው አሁን ሱዳን ከዚህ 8 ኪሎ ሜትር ይርቃል ማለት ነው ድንበሩ ሱዳን በቃ ቅርብ ናት 2-3 ኪሎ ሜትር አትሆንም አሁን እኛ ያለንባት አሁን ጫፍ ላይ በቃ ሱዳን ጫፍ ላይ ነው ያለን ጓንግ ነው ያው የሚታየው ወንዙ ጓንግ ነው እሱ ወደዛ ማዶ ያለ ሱዳን ነው እሱ ወደዚህ ያለ የእኛን አሁን ይሄ የእኛን ስታየው ደኑ የበዛ ነው የእነሱን ስታየው መላጣው የበዛ ነው ይሄ ደን ተወደመ ለዓለምም ለእኛ ብቻ አይደለም ለዓለምም ስጋት እንደሆነ ይሄ ደን በመቀጠሉ ግን እኛ ከኢትዮጵያ ህዝብ ተመጠቀም አልፎ ለሌላ ሀገራትም ቢሆን አብራጅና ቀዝቃዥ ንፋስ አየር የሚያገኝ መሆኑን በግልጽ የሚያጠራጥር ነገር የሌለው ስራ ነው አሁን አወራዎች መጥተው የሚሰፍሩ ተዚህ ዛፍ ይህ ባይኖር ግን ተኛ ነው የሚያርፈው ሰሞኑን ያለ ሙቀት አታዩት ይህ በምን ነው የሚመጣው ቢያንስ በእነዚህ ዛፍ መመናመን ነው በሰሜን ምዕራብ ያለውን ስትመለከት የሳሃራ በረሃን ኢንክሮችመንት ፕሮቴክትም ያደርግልን አሁን ጎንደር ኤርፖርትም ባህር ዳር ኤርፖርትም በተወሰኑ በበጋው አካባቢዎች ጭጋግ ስለተከሰተ ማረፍ ችግር ሁሉ የሚመጣበት አጋጣሚ አለ። ይሄ ቀጥታ ከሱዳን ከሰሜናዊ ሱዳን የሚመጣ የደስት እንትን ነው ብናኝ ነው። ዓለም አቀፍ ደረጃ በከፍተኛ ሁኔታ እየተባባሰ የመጣውን ከፍተኛ የሙቀት መጠን እየተከላከለ ከፍተኛ የነጭ ወርቅ ምርት እየሰጠ የሚገኝ አካባቢ ነው። ይህ ደን ለወሰደውና ለተገነዘበው ሰው
የደለለው ቀበሌ አይደለም የሚጠቀምበት ያማራ ህዝብ ብቻ አይደለም የኢትዮጵያ ህዝብ ነው ከኢትዮጵያ አልፎም የአፍሪካና የዓለም ህዝብ የሚጠቀምበት ደን ነው ይሄ የጣንና ሙጫ ደግሞ በባህሪው የሚመረተው ወይም የሚበቅለው የቆላማ አካባቢዎች ነው ስለዚህ እሱን ተበክ ማለት በረሃማነትን ቀነስክ ማለት ነው ሌላ አገላለጽ ለአየር ንብረት ለውጥ ከፍተኛ አስተዋጽኦ ያላቸው ደኖች ናቸው ከነዛ ደኖች ነው ይሄ ጣን ምርት የሚገኘው ስለዚህ ምርቱንም ያገኘህ ያካባቢውን ያየር ንብረትም እየተቆጣጠርህ ተጠቃሚም ይሆንክ ተፈጥሮንም እየጠበክ ዘርፈ ብዙ ጠቀሜታ ነው ያለው ይሄ የተስፋፋ የመጣውን የበረሃማነት ነገር ከመቋቋምም አንፃር እነዚህ የዛን አካባቢ አስቸጋሪ ያየር ሁኔታ ተቋቁመው ምርት በመስጠት ላይ ያሉ የዛፍ ዝርያዎችንም በዛው መጠን እየጠበቅን የሚስፋፋ ነው በረሃብነትም ለመከላከል ትልቅ ድርሻ አለው ለአየር ንብረት ለውጥ ጥቅላላ በሀገር ደረጃ በአፍሪካ ደረጃ ለሚሰራው ስራ ከፍተኛ አስተዋጽኦ ያለው ቀጠና ነው በዚህ ዘርፍ ላይ በተመሳሳይ ይሄ ደን ሀብት ከጥቅሙ ባሻገር መጠበቁ እንግዲህ ሳራ በርሃን ከመግታት አንፃር የሚኖረው ፋይዳ እንዲ ትንሽ የሚባል አይደለም ምክንያቱም ሳራ በርሃ ከጎናችን ያለው ሶ እሱን ዲታር በማድረግ እሱን እንዳይስፋፋ በማድረግ የሚኖረው በነፊትም በጣም ሰፊ ስለሆነ በዚህ ረገድ ሌሎች ፕሮጀክቶችም ሌሎች ዶነር ድርጅቶችም በዚህ ኢንተርቪን ማድረግ ቢችሉ በርካታውን የደን ሀብት መጠበቅ ህብረተሰቡንም ከደን ሀብቱ ተጠቃሚ ማድረግ ይቻላል ብዬ አስባለሁ ይሄ ጣና ሙጫ አብቃ የሆኑ የኢትዮጵያ አካባቢዎች ያንን የበረሃማነት መስፋፋትን የሚታደጉ የሚከላከሉ አልፎ ወደ ኢትዮጵያ እንዳይመጡ እንደ ግሪን ቤልት አገልግሎት የሚሰጡ ናቸው እነዚህ ዛፎች ከዛ በተጨማሪ ደግሞ የማይክሮ ኢንቫይሮንመንትን አካባቢ በማቀዝቀዝ የኩሊንግ ኢፌክት አላቸው ግሪን ኢንቫይሮንመንትን እጅግ በጣም የተሻለ እንዲሆን ከማድረግ አንፃር ደን ያለበት አካባቢና ደን የሌለበት አካባቢ ያለው የሙቀት መጠን ይለያያል እንደ ተወሰነች ባለችበት አካባቢ ያለው ማለት ነውና ከዚህ አንፃርም የማይክሮ ኢንቫይሮንመንትን ከማሻሻል አንፃር እጅግ በጣም ሰፊ የሆነ ስነ ምህዳር ተቀመጣ ያለበት ነው። እዚህ ጣና ሙጫ አቀይ ኢትዮጵያ አካባቢዎች ደግሞ የኢትዮጵያ ደን ውስጥ ደረቃማ ዛፎች የምንላቸው ከ80% ወ70% 80% ድረስ የሚገኙ እነዚህ ደኖች ናቸው። ይህ ደን የአየር ንብረትን በማስተካከል የአገርን ኢኮኖሚያዊ እድገት ማረጋጋት የሚችል ልዩ የደን ዝርያ ነው። ህንድ በዚህ ረገድ ተጠቃሽ አገር ናት። ወደ 6 ሚሊዮን ሄክታር የሚጠጋው የእጣን ደኗ ቆላማውን የአየር ንብረት አቀዝቅዞ በየአመቱ ወደ 1 ሚሊዮን ሜትሪክ ቶን እጣን በማምረት የአገሪቱን ኢኮኖሚ ይደግፋል። ወርክበርክ ቢሉኝ የግራን ወብ የእጣና የሙጫ ዛፍ የአየር ንብረትን በማስተካከል ረገድም ሚናው እጅግ ከፍተኛ ነው።